አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ጤና ይስጥልኝ ክብራትና ክብራን የአዲስ መረጃ ተከታታዮች የሰዓቱን አጫጭርና የተመረጡ መረጃዎችን ይዤላችሁ ቀርብ ያለው ተከታተሉን። በመጀመሪያም የኤፍሪ መከላከያ ሰራዊት ማንኛውንም ተልኮ ለመፈጸም በጥሩ ቁመና ላይ እንደሚገኝ የመከላከያ ሚኒስትር ዶክተር ቀና ያደታ መናገራቸው ተሰማ። የመከላከያ ሚኒስቴር በዛሬው ዕለት በሰጠው መግለጫ ላይ የሰራዊቱ ተቀባይነት እየጨመረ መምጣቱን አረጋግጠናል ሲሉ ሚኒስትሩ ተናግረዋል። ገለልተኛ ተቋም መፍጠር መቻሉንም አስተውቀዋል። ሰራዊቱ ከፖለቲካ ወገንተኝነት ነጻ ሆኖ ህገ መንግስታዊ መርህን መሰረት በማድረግ ተልኮውን እየተወጣ እንደሆነም ተረጋግጧል ብለዋል። የክልሎችን የጸጥታ ግንባታ ወይንም የልዩ ኃይል ስልጣናን በተመለከተ ደረጃ ለማዘጋጀት ስራዎች እየተሰሩ መቆየታቸውን አስተውሰው ከዚህ ጋር ተያይዞም የክልሎች የጸጥታ ግንባታ ለብሔራዊ አንድነት አደጋ ካልጣለና ሰላምና ጸጥታን ለማረጋገጥ እገዛ የሚያደርግ ከሆነ ያን ያህል የጎላ ችግር እንደሌለውም አውስተዋል። ሰራዊቱ ከፌደራል ፖሊስና ከክልል የጸጥታ አካላት ጋር ያለው ቅንጅታዊ አሰራር ጥሩ እንደሆነ መገምገሙን ገልጸዋል። በተጨማሪም የሰው ኃይል አቅም ግንባታ፣ የቴክኖሎጂ አቅም ግንባታና ሌሎችም ተያዥ ስራዎች በፍጥነት መሰራታቸውን ጠቅሰዋል። የቀጠናውን ሰላም በጋራ ለመጠበቅና ቀጠናዊ ትብብርን ለማጎልበትም ወታደራዊ ዲፕሎማሲ ስራ እየተሰራ መሆኑን አስረድተዋል። በመተከል ዞን የተፈጠረውን የጸጥታ ችግር ለማስቆምና አካባቢውን ወደ ሰላማዊ እንቅስቃሴ ለመመለስ ሰራዊቱ በአካባቢው ከሚገኘው ኮማንድ ፖስት ጋር በሙሉ አቅሙ እየሰራ መሆኑንም ተናግረዋል። በአካባቢው የጸጥታ ችግር እንዲፈጠር በማድረግ የተጠረጠሩ አካላትን በቁጥጥር ስር ውለው ተጠያቂ እየተደረጉ ይገኛሉም ሲሉ ተናግረዋል። ሚኒስትሩ ጨምሮም ሰሞኑን በአካባቢው በተከሰተው ችግር ሰራዊቱ በዚህ ድርጊት የተሳተፉትን በቁጥጥር ስር እንዲውሉና አካባቢው ወደ ቀድሞ ሰላሙ እንዲመለስ የማድረግ ስራ እየሰራ መሆኑን ጠቁመዋል። ከመስከረም 30 በኋላ መንግስት የለም በሚል ሲነዛ የነበረው ወሬ ኢትዮጵያን በትክክል ካለማወቅና ካለመረዳት የመጣ ተራ ጩኸት መሆኑን በመጥቀስም ከመስከረም 30 በኋላ መንግስት እንዳለ ሀገሪቷም እንዳልፈረሰች እያየን ነው ሲሉ የመከላከያ ሚኒስትሩ ተናግረዋል። ወደ ተከታዩ መረጃ ስናልፍ ደግሞ የታላቁ የህዳሴ ግድብ በዘንድሮ ዓመት አሁን ከያዘው በሶስት እጥፍ የሚበልጥ ውሃ እንደሚይዝ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት መናገራቸው ተሰምቷል። ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ በጋራ ያደረጉት ባለ ሁለተኛ ቀን ጉብኝታቸው የታላቁ የህዳሴ ግድብን ጎብኝተዋል። ጠቅላይ ሚኒስትሩ በጉብኝታቸው የግድቡ ግንባታ ሂደት በጥሩ ሁኔታ ላይ እንደሚገኝ መመልከታቸውንም ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በግድቡ ግንባታ ላይ ለተሳተፉና አሁን ያለበት ደረጃ እንዲደርስ አስተዋጽኦ ላደረጉ አካላትም ምስጋና አቅርበዋል። ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ አሁን ያለበት ደረጃ ለሁሉም ኢትዮጵያውያን ኩራት መሆኑን ጨምረው ተናግረዋል። እስካሁን የተሰራው ስራ ትልቅ ስኬት ቢሆንም በስኬቶች ከመኩራራት በየጊዜው አዳዲስ ግቦችን በመቅረጽ ኢትዮጵያውያን ወደ ብልጽግና ለመውሰድ እንደሚሰራም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በዚህ ዓመት ግድቡ ከፍ እንዲል ማድረግና አሁን ካለው ውሃ ሶስት እጥፍ እንዲይዝ ለማድረግ የሚሰራ በመሆኑ ይህ ዓመት የግድቡ ዋነኛ ስራ የሚሰራበት ዓመት ነው ሲሉ ተናግረዋል። በሌላ በኩል በዚህ ዓመት ኃይል ማመንጨት የሚጀምሩ ተርባይነሮች ዝግጁ መሆናቸውን ጠቁመዋል። ተርባይነሮቹ ለስድስት ወራት ሙከራ ካደረጉ በኋላ ሙሉ በሙሉ ኃይል ወደ ማመንጨት ስራ ይገባሉ ነው ያሉት። የግድቡን የግንባታ ሂደት የጎበኙበት ዋነኛው ምክንያት የስራውን እንቅስቃሴ ለማየትና ወደፊት በግድቡ አካባቢ ለመሰራት ለታቀዱ ከተሞች የአመቺነት ሁኔታን ለማየት እንደሆነ ነው ጠቅላይ ሚኒስትሩ የገለጹት። ግድቡ ሲሞላ ብዙ ደሴቶችን መፍጠር ስለሚችል ከወዲሁ ያንን እያዩ መዘጋጀት አስፈላጊ መሆኑን ተናግረዋል። የግድቡ ሁኔታ ኢትዮጵያ ወደ ብልጽግና የምታደርገውን ጉዞ ውጤታማ እንደሚሆን ለሁሉም ወገን የሚያመላክት ነው ያሉት ዶክተር አብይ አህመድ በየጊዜው ያንን እያረጋገጥን ስኬታችንን እውን ማድረጋችን አይቀርም ብለዋል። ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ አፈወርቄ በኢትዮጵያ በጋራ እያደረጉ ባለው ሁለተኛ ቀን ጉብኝታቸው የታላቁ የህዳሴ ግድብን ጎብኝተዋል። የታላቁ የህዳሴ ግድብ የመጀመሪያ ሙሌት ባለፈው ሐምሌ ከተከናወነ በኋላ ጠቅላይ ሚኒስትሩ ወደ ስፍራው ሲያቀኑ ያ
ያሁኑ የመጀመሪያቸው ነው። ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ አፈወርቂ በቆይታቸው የታላቁ የህዳሴ ግድብ አሁናዊ ገጽታ ተዘዋውረው የጎበኙ ሲሆን ገለጻም ተደርጎላቸዋል። መሪዎቹ ዛሬ ከሰዓት በፊትም የኮይሻ ኤሌክትሪክ ኃይል ማመንጫ ግድብን ጎብኝተዋል። ወደ ሌላኛው መረጃ ስናልፍ ደግሞ የኢትዮጵያ አየርመንገድን በከፊል ወደ ግል ለማዘዋወር የተጀመረው ሂደት መቋረጡን የገንዘብ ሚኒስቴር መግለጹ ተሰማ። የገንዘብ ሚኒስቴር የሆኑት አቶ አህመድ ሸዴ በዛሬው ዕለት አመታዊ የሥራ አፈጻጸም በተመለከተ መግለጫ ሰጥተዋል። ሚኒስትሩ በመግለጫቸው ስለ ዋጋ ግሽበት፣ የመንግስት ተቋማትን በከፊል ወደ ግል ስለማዘዋወር፣ ህወሃት ላይ ስለተወሰደው እርምጃና ሌሎች ሚኒስቴር መስሪያ ቤቱን ስለሚመለከቱ ጉዳዮች ማብራሪያ ሰጥተዋል። ከዋጋ ግሽበት ጋር በተያያዘ ካለፈው ወር ጋር ሲነጻጸር መጠነኛ ቅናሽ ማሳየቱን ሚኒስትሩ በመግለጫቸው አንስተዋል። ከፕራይቬታይዜሽን ጋር በተያያዘ ደግሞ በቴሌኮም ዘርፍ ከዚህ ቀደም ፍቃድ ይሰጣል ከተባለው ሁለት የቴሌኮም ኩባንያዎች በተጨማሪ ከመንግስት ጋር በጋራ የሚሰራ ለአንድ ተጨማሪ የቴሌኮም ኩባንያ ፍቃድ እንደሚሰጥ አውስተዋል። ይህም በአጠቃላይ በያዝነው ዓመት ፍቃድ ይሰጣቸዋል የተባሉትን የቴሌኮም ኩባንያዎች ቁጥር ወደ 3 ከፍ እንደሚያደርገውና ይህንን ለማስኬድም የፕራይቬታይዜሽን ስራው ተጠናክሮ መቀጠሉን ገልጸዋል። ከኢትዮጵያ አየር መንገድ ጋር በተያያዘ የኢትዮጵያ አየር መንገድን በከፊል ወደ ግል ለማዘዋወር የተጀመረው ሂደት መቋረጡን ጠቁመዋል። የኢትዮጵያ አየር መንገድ ዓለም አቀፍ ስምና ዝና ያለው እንዲሁም ትርፋማ ከሆኑ ድርጅቶች አንዱ በመሆኑም መንግስት ይህን በገንዘብ ፕራይቬታይዝ የማድረጉን ሂደት ማቋረጡን አስረድተዋል። ከስኳር ፋብሪካ ፕሮጀክቶች ጋር በተያያዘ ፕሮጀክቶቹን ወደ ግል ለማዘዋወር የተለያዩ የውጭ ኩባንያዎች እንዲገቡ እየተሰራ መሆኑን ነው በመግለጫቸው ያነሱት። በሌላ በኩል ለመንግስት የስራ ኃላፊዎችና ባለስልጣናት ሲኤምሲ አካባቢ የተገነቡ መኖሪያ ቤቶችን በጨረታ በመሸጥ እስከ 1 ቢሊዮን ብር ለማግኘት መታቀዱን ነው ሚኒስትሩ የገለጹት። ይህም ህንፃዎቹ በተገነቡበት አካባቢ የሪል ስቴት መንደር በመሆኑና ከደህንነት አንጻርም ጥያቄ የሚያስነሳ ስለሆነ ቤቶቹን ለመሸጥ ጨረታ ወጥቷል ብለዋል ሚኒስትሩም። ከትግራይ ክልል ጋር በተያዘ የፌዴሬሽን ምክር ቤት በክልሉ የሚገኙ የካቢኔ አባላት ህጋዊ ባልሆነ ምርጫ ተመርጠናል በሚል የሀገሪቱን ህገ መንግስት በመጣሳቸው አሁን ባለው ሁኔታ የገንዘብ ሚኒስቴር ለትግራይ ክልል መንግስት በጀት እንደማይለቅም ነው የተናገሩት። በትግራይ ክልል ለሚገኙ የአገልግሎት ሰጪ ተቋማት በወረዳዎችና ከተማ አስተዳደሮች በኩል በተጠና ሁኔታ እንዲደርሳቸው ጥረት እየተደረገ እንደሚገኝም ጠቅሰዋል። ከአንበጣ መንጋ ወረርሽኝ ጋር በተያያዘ በሀገሪቱ ኢኮኖሚ ላይ ያደረሰውን ጉዳት ምን ያክል ነው የሚለው ወደፊት የሚጠና ሆኖ ሳለ አሁን ላይ ከዓለም ባንክ በተገኘ 60 ሚሊዮን ዶላር ከግብርና ሚኒስቴር ጋር በመተባበር የተለያዩ የመከላከል ስራዎች እየተሰሩ መሆናቸውን ገልጸዋል። ወረርሽኙ በኢትዮጵያ አቅም ብቻ የሚጠፋ ባለመሆኑ ከኢጋድና ከምስራቅ አፍሪካ የአንበጣ መከላከል ባለስልጣን ጋር በቅንጅት ለመስራት ጥረት እየተደረገ ይገኛል ሲሉ የገንዘብ ሚኒስትሩ በመግለጫቸው ተናግረዋል። የመጨረሻ ወዳረግነው መረጃ ስናልፍ ደግሞ በምስራቅ ሐረርጌ ዞን በወረዳ ከተማ የሰው ህይወት ያጠፉ ተከሳሾች በእስራት መቀጣታቸው ተሰማ። በምስራቅ ሐረርጌ ዞን በረዳ ከተማ በህግ ጥላ ስር የነበሩ ግለሰብ ላይ አሰቃቂ ግድያ የፈጸሙ ሁለት ተከሳሾች በ18 ዓመት ጽኑ እስራት እንዲቀጡ መወሰኑን የዞኑ ከፍተኛ ፍርድ ቤት አስታውቋል። የፍርድ ቤቱ ዳኛ አቶ አሸናፊ ሼዱ ለኢዜአ እንደገለጹት ቅጣቱ የተላለፈው በነፍስ ማጥፋት ወንጀል የተከሰሱት መገርሳ ያሲንና አረቢ ሻዶ በተባሉ ግለሰቦች ላይ ነው። ጥቅምት 12 ቀን 2012 ዓ.ም ጀዋር መሐመድ ተከብቤ ያለው በሚል ካስተላለፈው ጥሪ ጋር ተያይዞ ሰልፍ በመውጣት በከተማው በተፈጠረው ሁከትና ግርግር ላደረሱት የነፍስ ማጥፋት ወንጀልና ንብረት ማውደም ውሳኔው መተላለፉን ዳኛው ተናግረዋል። ተከሳሾቹ ግለሰቦች በህግ ጥላ ስር የነበሩ አንድ ግለሰብን በአስገዳጅ ሁኔታ በኃይል በመውሰድ በአሰቃቂ ሁኔታ ስለመግደላቸው በአቃቢ ህግ ማስረጃዎች መረጋገጡንም ዳኛው ተናግረዋል። ተከሳሾቹ የቀረበባቸውን የአቃቢ ህግ ምስክር ሊከላከሉ ባለመቻላቸውና ወንጀለኝነታቸውን በመረጋገጡ ጥቅምት 2 ቀን 2013 ዓ.ም በዋለው ችሎት እያንዳንዳቸው በ18 ዓመት ጽኑ እስራት እንዲቀጡ መወሰኑን ተናግረዋል።
አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ።